ኢንትሮ የምትሉት እናንተ ኢንትሮ የምትባለው አለች። ቲክቶክ በጣም እያንቀጠቀጥከው ነው ያለው። መንሱር ጀማል እባላለሁ ስል አሁን የትም መንደር እንኳ ሲሄድ እንደ መንሱር ጀማል መንሱር ጀማል ይልሃል ሰው። እንዴት ለመጠቀም ፈለክ? እሱን መግቢያ ላይ ሁልጊዜ የምሰራቸው ቲክቶክ ምንድን ነው መሰለ፣ የሆነ ቦታ ላይ በሆነ ቪዲዮ ሳይ ኢንስፓየር ነው የሚያደርገው፣ የውጭ ዜጋነት ነገር ነው እና የራሱን ስም ነው የሚጠራ የነበረው። እንደን በጣም ጥሩት መልእክት ነው የሚያስተላልፈው እና አራት አምስት ቪዲዮዎቹን አይቼ የሆነ ሰዓት ላይ አይምሮ ላይ ቀረ የሱ ስም። ያው ኮፒ አድርጎ መስራት በበጎ ነገር ከሆነ ችግር ስለሌለው ወዲያውኑ እኔም የመጀመሪያ ቪዲዮዬን ሄይ ጤና ይስጥልኝ መንሱር ጀማል እባላለሁ ብዬ ጀመርኩ። ከዛ ሽቶ ተዋልኩ በቃ በየሄድኩበት። አሁን መንሱር ጀማል መንሱር ጀማል ብራንድ ሆናለች። ብዙ ቲክቶክ ላይ ስንመለከት መንሱር ከሌክዥሪ ነገሮች ጋር የሚገርም ህጻናቶች ራሱ መኪና ይዙ እና ምናምን ነገር መንሱር ጀማል ላይ ምናምን ነገር ይላሉ። አዎ፣ እንዴት ነው እሱ ጋር ያለው ነገር የፈጠረብህ ነገር ምንድን ነው መሰለህ ካሌቦ? ያው በፖዘቲቭሊ ካየኸው ይሄ ዊች ኢዝ ናይስ። አሁን በጣም ብዙ ህጻናቶች ኢቭን ቪዲዮ እየሰሩ ተማሪዎች መኪና ውስጥ ነው አሁን እንዳልከው፣ እኔ አድጌ ሳድግ እንደ መንሱር ጀማል ምናምን ይሉሃል። ማህበረሰቡ የሆነ ሮል ሞዴሉን ባትሆንለት መሆን አለብኝ ብዬ ነው የማስበው። ግን ማህበረሰቡ እያየ የሚያድግ እኔ አሁን እየሰራው ያለሁት ተው፣ የአርባ ዓመት ሽማግሌ ምናምን አልፈልግም። እኔ ከአርባ በታች አለ 30 15 20ዎቹ እነሱ አይምሯቸው ላይ ነው መሰራት፣ መንግስትም ሊሰራበት የሚገባው እነሱ ላይ ነው። በፕራይም ሚኒስቴራችን በመደመር መጽሐፋቸው ላይ ተከሆነ ከ40 50 60% በላይ 15 ዓመት በታች ነው ወጣቱ ኢትዮጵያ ውስጥ ያለው ጀኔሬሽን። ስለዚህ እነሱ ላይ አይምሯቸው ላይ ስትሰራ ጥሩ ነው የሚሆነው። እና ሌክዥሪ ነገር መልመድ አለበት ህዝባችን። ሁሌ አይምሯችን ላይ ስለ ችግር ስለ ምናምን ምን በቃ እያደግን መሄድ አለብን። አይምሯችንም እያደገ መሄድ አለበት፣ ማህበረሰቡም ሌክዥሪ ነገር እየለመደ መሄድ አለበት ከሚል አኳያ ነው።